ሰላም እንዴት ናችሁ? ዛሬ ደግሞ በሌላ ቱቶሪያል መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ጆሽ እባላለሁ። ዛሬ አብረን የምናየው አንድ የድሮ የተጎዳ ስካን ፎቶን እንዴት አድርገን በፎቶሾፕ ማስተካከል እንደምንችል ነው። ካስተካከልን ሪተች ከሰራን በኋላ ደግሞ እንዴት አድርገን ብላክ ኤንድ ዋይት የነበረውን ፎቶ ወደ ከለር መቀየር እንደምንችል፣ ከለር ግሬዲንግ እንዴት እንደምንሰራ የምናየው ይሆናል። እስከ መጨረሻው ድረስ ተከታተሉኝ። መልካም ቆይታ። በመጀመሪያ ፎቶሾፓችን ካልተከፈተ እንከፍተዋለን። ፎቶሾፓችን ከከፈትን በኋላ ማንኛውም አይነት ፎቶሾፕን መጠቀም ትችላላችሁ። እኔ አሁን እየተጠቀምኩ ያለሁት CS3 ነው። CS3ም CS4ም 5ም 6ም CC ቢሆን ሁሉም ላይ መጠቀም በሚያስችል አይነት ወይ ነው የምሰራው። ስለዚህ ሁሉም ፎቶሾፕ ላይ መጠቀም ትችላላችሁ። መጀመሪያ ፋይላችንን ነው ወደ ፎቶሾፕ የምናስገባው። ፋይላችን ላይ እንሄድና ያለበት ቦታ ከሄድን በኋላ ድራግ አድርገን ፎቶሾፓችን ላይ አምጥተን ድሮፕ እናደርገዋለን ማለት ነው። በዚህ መልኩ የሚገባልን ይሆናል። ፎቶሾፓችን ላይ አሁን ገብቶልናል። ፎቶችን እንደምታዩት በጣም የተጎዳ ነው። አሁን እነዚህን የተለያዩ አይነት ቱሎችን ተጠቅመን እናስተካክለዋለን ማለት ነው። በመጀመሪያ የምንጠቀማቸው ቱሎች አንደኛው ሂሊንግ ብሩሽ ነው። ሂሊንግ ብሩሽ ይሄኛው ነው። ሾርትከቱ ኪቦርድ ላይ ጄ ነው። በሂሊንግ ብሩሽ እነዚህን አሁን በዚህ መልኩ አንዱ ላይ አልትን ይዘን ከኪቦርድ ላይ ሌፍት ክሊክን ስንጫን ስታምፕ ያደርግልናል፣ ያኛው ጤነኛው ቦታ ላይ ማለት ነው። እንደዚህ ምናደርገው ከዛ በኋላ የምንፈልጋት የተጎደው ፓርትን በዚህ መልኩ እየሄድን እንቀበዋለን ማለት ነው። ያይዛኛውን እያመጣ ተመሳሳይ በሆነ መልኩ ይለጥፍልናል ማለት ነው። ታያችሁት ምን ያህል እንደሚያክመው። በዚህ አይነት መልኩ ቤሊንግ ብሩሽ እንደዚህ ያደረግን እንጠርገዋለን ማለት ነው። እንደዚህ አይነት ቦታ ላይ ሲሆን ግን ከሂሊንግ ብሩሽ ሞር ተመራጯ ክሎኒንግ ነች። ክሎኒንግ ቱል ሾርት ከቱን ከፈለጋችሁ ከኪቦርድ ላይ ኤስ ናት። እሱንም በዛኛው ዌይ አልትን ይዘን በሌፍት ክሊክ ስታምፕ እናደርግና የተጎዳውን ፓርት በዚህ መልኩ እንቀበዋለን ማለት ነው። ሁለቱም ተመሳሳይ አይነት ስራ ናላላቸው፣ ግን ትሪንግዛቸው ይለያያል። አሁን ለምሳሌ ይሄኛው እንደዚህ አይነት ነገሮችን ለማጥፋት ፐርፌክት አይደለም። ሂሊንግ ግን ከሆነ በዚህ ደስ በሚል ነው አመሳስሎ ነው የሚያጠፋልን። ስለዚህ ሞ ተመራጭ ነው። በዚህ መልኩ እንጠርቀዋለን። ፎቶችን ዙም ለማድረግ ኪቦርዳችን ላይ አልትን ይዘን ከመውዛችን ደግሞ ስክሮልን በመጠቀም ነው ወደ ሊና ወደፊት የምናመጣት። ይሄኛውን ደግሞ ሳይዝ ለማስተለቅ እና ለማስተናሽ ራይት ክሊክ ስናደረግ ዲያሜትር አለለን። ይሄን ወይ ግን ሞር ተመራጭ አይደለም። ኪቦርዳችን ላይ ከፒ ጎን ያሉት ብራኬት ምልክቶች አሉ ሁለት፣ በእነሱ ነው ቀንሰው። ሌፍት ሳይድ ያለችው ስታት እንችልም፣ በራይት ሳይድ ደግሞ ያለው ቀንናል ማለት ነው። አንዱ ለማድረግ ደግሞ ከፈለግን ከኪቦርዳችን ላይ ኮንትሮል አልት ዜድን ስንጫን አንዱ ያደርግልናል ማለት ነው። ኮንትሮል ዜድ ብቻ ሲሆን ደግሞ ሬዲዮ ያደርግልናል ማለት ነው። አንዱ ያደረግነውን ፋይል አይኑ ፓርት ነው የቀረን። አይኑ ፓርት ለማጽዳት እዚህ ጋር ያለውን ነገር ማጽዳት እንችላለን፣ ግን ጊዜ ከሚበላብን ይሄኛውን ኮፒ ብናደርገው ጊዜ እንቆጥባለን። ስለዚህ ነገር እንዲኖር እናደርግና በላሶ ቱል እንወስደዋለን ማለት ነው። ላሶ ቱል ማለት ኪቦርዳችን ላይ ሾርት ከቷ ኤል ነው። እቺኛዋ ቱል ማለት ናት። ሰሌክት እናደርጋታለን የምንፈልጋትን ቦታ ማለት ነው። እቺን ቦታ ነው አንድ የምንፈልጋት።
እንደዚህ በዚህ መልኩ ሰሌክት ካደረግን በኋላ ከሞዞች ላይ ራይት ክሊክ እናደርጋለን። እነዚህን አማራጮች ሲያመጣለን ላየር ሪኮርድ እናደርገዋለን ማለት ነው። ላየር ሪኮርድ ስንለው እንደምታዩት እዚህ ጋር ላየራችን ሁለት ነው ማለት ነው። በዚህ መልኩ ሪኔም ማድረግ እንችላለን ከፈለግን ላየራችን ግራ እንዳያጋባን። እኔ ግን ግራ ያጋባኛል ብዬ ስለማላስብ ትወዋለሁ። እዚህ ላይ ካደረግን በኋላ እንወስዳታለን ማለት ነው። ከወሰድናት በኋላ እዚች ጠርዟ ላይ መተን ሌፍት ክሊክ መጀመሪያ እንነካለን። ከዛ ራይት ክሊክ ስንነካ ይህኛውን በዚህ አይነት ወይ ያመጣልናል ማለት ነው። ይህን ካመጣልን በኋላ ፍሊፕ ሆሪዞንታል ያደርገዋለን፣ ይገለበጥልናል ማለት ነው። ከገለበጠልን በኋላ አሁን አስምረን አይን ቦታ ላይ ማስቀመጥ ማለት ነው። እንዲረዳን እዚህ ጋር ኦፓሲቲ መቀነስ እንችላለን። ኦፓሲቲ ስንቀንስ ቁጭ ለማድረግ ይመቸናል ማለት ነው። ሁለቱንም ማየት ስለምንችል ለማስቀመጥ እንዲህ ትንሽ ቀልበት ነገር ትፈልጋለች። እሱን እያየን እንገለብጣለን ማለት ነው። ስለዚህ እንደዚህ ካረግነው በኋላ እዚህ ጋር ያለችው ጠርዝ ጠርዛ ላይ ያለችው ነገር ተስፖክራለች። ስለዚህ እሷን ደግሞ በኢሬዘር ቱል እናጠፋለን ማለት ነው። ኢሬዘር ቱል ሾርት ከት ከፈለጋችሁ ከኪቦርድ ላይ ኢ ነው ቱሏችን። እጅ ሀርድ ነሷ ግዴታ ዜሮ ላይ ነው ማድረግ ያለብን። ዜሮ ላይ ካረግና በኋላ ዲያሜተራችን እየቀያየርን በምንፈልገው ልክ እናጠፋለን ማለት ነው። ስዝዝ ባለ መልኩ የሚያጠፋለን። እዚህ ጋር ኦፓሲቲው 27 ላይ ስለሆነ ነው። መቶ ላይ ባረገው ደግሞ ሙሉ ሙሉ ይጫረግልኛል ማለት ነው። እንጠርገዋለን ማለት ነው። በዚህ መልኩ ተጠረገ። ልዩነቱን ይዩት። የራሱ እዚሁ ጋር የነበረ አይን ስለሆነ የሚያመጣበትን የለም። ግን ምናልባት ከለር ምናምን ካመጣብን ወይ ደግሞ የላይት አልገናኝ ካለ ከርቭን ምናምን መጠቀም ይችላለን። ኢሜጅ ላይ ሄደን አጀስትመንት እንላለን። አጀስትመንት ከመጣልን በኋላ እዚህ ጋር ብራይትነስ ኮንትራስት አለን፣ እነዚህ መጠቀም ይችላለን። ሞር ግን ከርቭ መጠቀም ይችላለን ማለት ከርቭ ትንትዬ ስንሰጠው ብራይት ይሆንልናል። ዳርክ እንዲሆን ከፈለግን ደግሞ በዚህ መልኩ እንቀንሰዋለን። ግን ትንትዬ ብራይት እንዲሆን ብቻ ስለሆነ የሚያስፈልገው በስሱ እንዲንሰጠው እና ኦኬ እንለዋለን። አሁን ተቀራርቦልናል ማለት ነው። ይሄን ይመስላል። ፎቶዎችን ከፈለግን አሁን ፍላት ማድረግ እንችላለን። ፍላት እዚህ ጋር ያለልኝ መርጅ ማድረግ እንችላለን። ሁለት ስለሆነ ማለት ከሁለቱ አንዱ እናደርገዋለን። ለፋይል ስለሆነ መርጅ ያደርግልናል። አንዳንድ ፎቶ ቆጠረው ማለት ነው። አሁን ክሎን ልብሱን እናጸዳዋለን። ማንኛውም ቆሻሻ ብለን ያሰብነውን ነገር እዚህ ማጥፋት ይቻላል። ፎቶሾፕ ላይ ለዚህ መልኩ ጸዳለን ማለት ነው። አሁን ደብል ክሊክ እናደርግበታለን። ባዶ ሜዳ ላይ ሄደን ደብል ክሊክ ስናደርግበት ይህን አማራጭ ያመጣልናል። ኦኬ እንለዋለን። ቁልፉን ይፈታልናል ማለት ነው። አሁን ሪሙቭ ማድረግ እንችላለን። ሙቭ ቱል ላይ እንሄድና እቺን ቺዝ እስከመጣችልን ካልመጣችልን እቺኛዋን አንቲክ ከሆነች ቲክ ማድረግ አለብን። እቺኛዋ አራት ማዕዘን እንድትመጣለን ማለት ነው። አሁን በዚህ መልኩ እናንቀሳቅሰዋለን ማለት ነው። ለየ ብቻ መሳብ እንችላለን። ሽፍትን ይዘን ስንስብ ደግሞ ከአንድ ጎን ብቻ ቀጥ ብሎ እንዲሳብልን ያደርግልናል። አልትና ሽፍትን ይዘን ስንስብ ደግሞ በአራቱም ሳይድ እኩል እንዲሳብልን ያደርግልናል ማለት ነው። ምናልባት ግን አንዱን ብቻ ስበን እንደዚህ ከመጣብን እዚች ጋር ምንያት ሜንቴናንስ ፒክት ሬሿ መንካት እንችላለን። ግን ከዚህ ሁሉ ግን ሽፍትን ይዞ ካልሆነ ደግሞ ሽፍትን እና አልትን ይዞ መጠቀሙ አሪፍ ነው። ስለዚህ አሁን እዚች ጋር ፎቶችን በዚህ መልኩ ከመጣን በኋላ እችኛን ፓርት ለመሙላት በማርክ ቱል እንደዚህ አደረግና ሞፍቱን ተጠቅመን ደግሞ
እንደዚህ እንለጥጣታለን ማለት ነው። እንደዚህ ከለጠጥናት በኋላ እዚህ ጋር ራይት ማድረግ እንችላለን። ካልሆነ ደግሞ እዚሁ ላይ ደብል ክሊክ እናደርግበታለን። እንደ ራይት ይቆጥራል ማለት ነው። ኤች ሰሌክሽን ለማጥፋት ደግሞ እዚህ ላይ እንመለስና ራይት ክሊክ ስናደርግ ዲሰሌክት የምትል አማራጭ አለች። ካልሆነ ደግሞ እዚህ ጋር ሰሌክሽን አለልን ዲሰሌክት እናደርጋታለን። እዚህ ጋር እንደምታይ ኮንትሮል ዲ ነው አማራጯ። ከዚህ መልኩ እናጠፋለን ማለት ነው። አሁን ባክግራውንዱ ይህንን ከመድረግ ይልቅ መቀየር እንችላለን። አይ ይህችን እንዳለች እናክማት ካልን ቅድም ባረግነው ወይ እናክም እንችላለን። እኔ ግን ልቀይረው እዚሁ ተመሳሳይ በሆነ ከለር ማለት ነው። ስለዚህ ከላይ አንድ ላየር ከፍታለሁ ማለት ነው። ባዶ አዲስ ላየር ከፈትኩኝ። አሁን ብሩሽ ቱል እንጠቀማለን። ቢ ነው ሾርትከት ከኪቦርድ ላይ። ከዚህ መካከል አንዱን አልትንሽ አስነካዋለሁ። ሳምፕል ውስጥ ልጣለው ከለር እዚህ ጋር እንደምታዩት ከላይ ወሰደልኝ። ከዛ በዚህ መልኩ እንቀባዋለን ማለት ነው። ከምንፈልገው ዳይሬክሽን ጀምርና ዲያሜትራችንን እየቀነስን እያሰፋን ከላያለችዋን ከፈለግን ገባ ካለችብን አንዱ ማናደርግበት ቦታ ከሆነ በኢሬዘር ማጥፋት እንችላለን። ሌላ ላይር ስለሆነ ዋናው ፎቶችን አይነካብንም ማለት ነው። በዚህ መልኩ እንቀይረዋል። ልዩነቱን እዩት። እንደዚህ ቢመስል የሚሻል እነዚህ እናደርገዋለን። አሁን ፍላት እናደርገዋለን ማለት ፍላት ለማድረግ ደግሞ ከኪቦርዳችን ላይ ኮንትሮል ኢን መጫን እንችላለን። መርጅ ያደርገዋል ማለት ነው። በስሙጂ ቱል እናጸደዋለን ማለት ነው። ስሙጂ ቱል ሾርት ከቷ አር ነው። እዚህ ጋር እንደምታዩት እጅ ትላችሁ ስሙጂ ቱል እዚህ ጋር ላይኑ ወጥ መሆኑን አለመሆኑን ቼክ እናደርጋለን። ወጥ ከሆነ ስፔሲንግ እናደርገዋለን ማለት ነው። በዚህ ሲሆን ሞር ያስዳልና ማለት ነው። ዲያሜትሩን ጨምረው እና ልዩነቱን ላሳያችሁ። አሁን 50 ላይ ነው ስትሪንግዛችን፣ አያችሁት? 50 ላይ ሲሆን ሙሉ ለሙሉ ድምጥ ማለት ነው የሚያጠፋው ማለት ነው። ከአራት እና ከዛ በታች እኔ ግን አሁን 3 አድርገዋለሁ። 3 አድርገን እናጸደዋለን ማለት ነው። ይሄ አረጀ ስካን ፎቶ ስለሆነ ነው ልብሱን የምንጠቀመው እንጂ ስሙጂን ከፊት ላይ ነው መጠቀም ያለብን። ያው የሰራነው ወይ በጠቅላላ ማኑዋል ነው። እኛ የምንፈልገው መልኩ ነው። አውቶሞ የሰራነው ነገር የለም። ፊት መስሪያ ግን የራሳቸው የሆኑ ሌላ ፕለጊን የምናደርጋቸዋል። ኮዳክ ፖርትሬቸር የመሳሰሉትን መጫን እንችላለን። ፎቶሾፓችን ላይ አውቶማቲካሊ እንዲያጸዱልን ፊትን ምናምን ማለት ነው። ሀሾችን እንዲያጠፉልን ግን ያው ምንጊዜም ማኑዋሊ መስራት ሞር እንደምንፈልገው ስለሚታዘዝልን የተሻለ አውትፑት ይኖረዋል። ስለዚህ ማኑዋሊ ብትሰሩ ይመከራል በዚህ አይነት ወይ ማለት ነው። ስትሪንግዙንም እንዳልባቸው የቀያየር መጠቀም ስለምንችል ማኑዋሊ ተመራጭ ነው። አሁን በዚህ መልኩ ከጨረስን በኋላ ብላክ ኤንድ ዋይት ማድረግ እንችላለን ፎቶችን ማለት ነው። አጀስትመንት ላይ ሄደን ዲሳቹሬት ማድረግ እንችላለን። ብላክ ኤንድ ዋይት ማድረግ እንችላለን። ያው ናቸው ሁለቱም ትርጉማቸው። ስለዚህ ዲሳቹሬት አደረኩት።
ይሄን ይመስላል ፎቶዎችን ማለት ነው። ቀር ያለንን ፓርት በጠቅላላ ዙም እያደረግን ብራይትነስ እንሰጠዋለን። ብራይትነስ የተወሰነ ይህን ያህል ከሰጠነው በኋላ ሌቭል እንሰጠዋለን። አውቶ ሳይሆን ኖርማል ማኑዋሊ ሌቭል ጥቁር እንዳያደርግልን ሚዛችንን ሌላ ፋይል እናስገባለን። ጸጉሩ ሪል እንዲመስልልን ሳምፕል ከሌላ ፎቶ ላይ እንወስድና ሪል አድርገን እሱ ላይ እናስገባለታለን። ዲያሜትራችን በስነስርዓት እየቀነሰ እየጨመረ በኢሬዘር ቱል ዳርዳሩን ስለማንፈልገው ካፓሲቲያችን መቶ ላይ አድርገን በዚህ መልኩ እናጠፋዋለን። ዙሪያው ብትን ያለ ነገር እንዲኖረው በዚህ አይነት ከጠፋ ነው በኋላ እስከ ሶፍት ላይት እናደርገዋለን ማለት ነው። ሶፍት ላይት ካደረግነው በኋላ እንደምታዩት ጸጉሩን ወዙ ያመጣልናል ማለት ነው። ኦፓሲቲውን የተወሰነ እንቀንስለታለን። ቢያንስ 54 አደረኩትኝ። ሮቴት እያደረግን በሙቭ ቱል አልትን ይዘን ደብል ክሊክ እናደርጋታለን ማለት ነው። አልትን ይዘን ደብል ክሊክ እያደረግን ሙሉ ጸጉሩን እንሞላዋለን ማለት ነው። እንደፈለግ ያሁን ያፈነገጡትን ከቦታቸው የወጡትን ለማጥፋት እስኪም እንደምታዩት ብዙ ናቸው ላይሮቹ። ሽፍትን ይዘን ከላይ እስከታች ያሉትን ሰሌክት እናደርጋቸው እና ኮንትሮል ኢ አድርገን መርጅ እናደርጋቸዋለን። መርጅ ስላደረግ ኖርማል ላይ ተመለሰ። ኖርማል ተመለሰው መልሰን እዛው ሶፍት ላይ ላይ መልሰዋለ። ሶፍት ፓሲቲውን እንደ ቅድሙ ቀንሰዋለን ማለት ነው። እንደዚህ ከቀነስ ነው በኋላ አሁን ያፈነገጡትን ፓርቶች በሬዘር ቱል እናጠፋዋለን ማለት ነው። ከፊትና ከውጭ በኩል የወጡትን እንደምታዩት ከዚህ ይልቅ እንደዚህ ስናደርገው ሞር ውበት ይኖረዋል። አሁንም ለአይን እና ከለር ግሬዲንግ የሚያስፈልገን ሌላ ፎቶ እናስገባለን ማለት ነው። አይን አቆርጠን እናስገባዋለን። ከላሱ እንደዚህ አቅበን አይኗን ፓርት በሙቭ ቱል እንወስዳታለን ማለት ነው። ከሰራት በኋላ በኢሬዘር ቱል ጫፍ ጫፏን በዚህ መልኩ እናጸዳዳትና ሶፍት ላይት እንቀይራታለን። በሙቭ ቱል ብሌኗን አስተካክለን ትክክለኛ ብሌኗን ያለችበት ቦታ ላይ ኦፓሲቲን ከፈለግን መቀነስ እንችላለን። ቀንሰን እንደዚህ እናስቀምጣታለን። ብላክ ኤንድ ዋይት ስለሆነ ፎቶዎችን ብላክ ኤንድ ዋይት እናደርገዋለን። ቺን ሆሪዞንታል እንደ ቅድሙ ገለብጣታለን። ራይት ክሊክ አድርገን እንደዚህ ከገለበጥን በኋላ አሁን ጨርሰናል። ስለዚህ ፍላት ማድረግ እንችላለን። ሜጃችን ፍላት እናደርግ በኋላ ሌቭል ቢኖረው ጠቆር ቢል ስለሚያምር ካሉ ደግሞ ከርብ መስጠት እንችላለን። ከርብ የተወሰነ በዚህ መልኩ እንሰጠዋለን። ስለዚህ እንደምታዩት ይህኛው ፎቶ ወደዚህኛው ቀይረነዋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ብላክ ኤንድ ዋይት ሳይሆን ከለር እንዲሆንልን ከፈለግን ደግሞ ከለር ግሬዲንግ እዚሁ እንዳለ እንሰራዋለን ማለት ነው።
የዛሬው ቱቶሪያላችን እዚህ ላይ ያበቃል። ሰብስክራይብ ያላረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ደግሞ ይህን ፎቶ እንዴት አድርገን ከለር ግሬዲንግ እንደምንሰራ ወደ ከለር እንደምንቀይረው የምናይ ሆኗል። እስከዛው መልካም ቆይታ። አመሰግናለሁ።